ኦኬ፣ ወደ ዛሬ መረጃ ስንሄድ ምንድነው እንዴት ነው ሰብስክራይባችን ወይም ደግሞ ቪወራችንን እንዴት ነው ማሳደግ የምንችለው ሚላል ማለት ነው። ሁለት ስቴፕ አለ ማለት ነው። እሱን አንድ ባንድ ማሳያችሁ ይሆናል። ፕሊስ ሙሉን ስቴፑን አሁን ማሳያችሁ ተከታተሉ። በመጀመሪያ ወዴት እንሄዳለን ማለት ነው? ወደ ዩቲዩብ ስቱዲዮአችን እንገባለን። ከዛም በኋላ ያው ይሄን መረጃ ብዙዎቻችሁ አታውቁትም ማለት አይደለም። just ለማያውቁና የምታውቁት ደግሞ just አንተ እንድታውቁት ከእንደገና ሪቫይዝ እንድታረጉት ነው ማለት ነው። ወደ ቪዲዮአችን እንሄዳለን ማለት ነው። ወደ ለቀቅናቸው ቪዲዮዎች አንድ እንሄዳለን ማለት ነው። ከዛም በኋላ ያው ብዙ ሰዎች ያውቁታል፣ ነገር ግን የሚዘነጉት ነገር ስላለ ይሄንን just ለማስተዋወስ ያክል ነው። እናንተም ደግሞ ይሄንን የማረገው ነገር እናንተም መተግበር ትችላላችሁ። ከዛም በኋላ እዚህ ጋር ፍለፊት እንደምታዩት ብዙ የለቀቀኳቸው ቪዲዮዎች አሉ ማለት ነው። ከዛ እዚህ ጋር መጀመሪያ ላይ ያለውን ለምሳሌ for example ለማሳየት ያክል ይሄንን እናቀዋለሁ። ከዚህ በፊት የለቀቁት ማለትም ቀደም የለቀቁት ቪዲዮ ነበር ማለት ነው። እሱን ምን አረጋለሁ ማለት ነው? አንዴ እሱን ከፍቷለሁ። ከዛም በኋላ እዛ ላይ የተጠቀምኳቸውን አንዳንድ ነገሮችን ማሳያችሁ ማለት ነው። ከዛ እዚህ ጋር ወደታች ዝቅነላለን። እዚህ ጋር ያው ታጎች ምናምን ነገር ታስገባላችሁ፣ ይሄ ግዴታ ነው። ምክንያቱም ሰርች ሊደረጉ የሚችሉ ታጎችን ታስገባላችሁ። for example ቀደም ወደ 9 ሰዓት አካባቢ ነው የለቀቁት ማለት ነው። እስቲ አናላይቲክስ ላይ እንግባና እንዴት ይሄ ቪዲዮ ቢያንስ 200 ቪወር ምናምን ያገኘው ነገር ግን እንዴት አርጎ እንዳገኘ እስቲ አብረን ምን ይሆናል ማለት ነው። እንደምታዩት እዚህ ጋር ማለት ነው እዚህ ጋር ታይቷላችሁ ዩቲዩብ ሰርች ነው። ከ100% አብዛኛው ቪዲዮ የታየው ማለት ነው ሙዚቃ የታየው በዩቲዩብ ሰርች ነው ማለት ነው። ሁሉም ሰዎች ሪካቨር ሙዚክ ምናምን ብለው ኢትዮጵያን አማርኛ ሪካቨር ሙዚክ ብለው ሰርች ሲያደርጉ የኔ ሙዚቃ እንግዲህ ታይቷል ማለት ነው። 68% የሚሆነው በሰርች ነው የመጣው። በተለይ ቻናላችሁ በሰርች የሚመጣ ከሆነ በጣም ቤስት እና ቤስት ነው ማለት ነው። ስለሆነ ይሄን ደግሞ እንዴት ነው ያደረኩት ማለት ነው ታጎችን እንዲሁም ደግሞ ዲስክሪፕሽኖችን ተጠቅሜያለሁ ማለት ነው። እዚህ ላይ ሌላው ደግሞ የተጠቀምኩት ምንድነው እዚህ ጋር ለምሳሌ ሞር ኦፕሽን ወደ ታች አንዴ ዝቀለበን እዚህ ጋር ኢንድ ኤሌመንት ይላል። ኢንድ ኤሌመንት ይላል ብዙዎቻችሁ ይሄን ነገር አትጠቀሙትም፣ ግን እያወቃችሁ ስታውቁት ትሆናላችሁ። ነገር ግን ፎከስ ስላደረጋችሁበት ነው። ኢንድ ኤሌመንት እና ካርድስ ሚለውን ብትጠቀሙት ለቻናላችሁ እድገት በጣም ወሳኝ ነው። ምክንያቱም የእናንተ ቪዲዮ ከታየ በኋላ ምልክ ቪዲዮ እንዳለቀ የሌላ ሰው ቪዲዮ አይደለም የሚታየው፣ የእናንተ ቪዲዮ ነው። ገብቷችኋል? እሱ እንዴት እንደሆነ እስቲ አብረን ምን ይሆናል። ይሄ እዚህ ጋር ኢንድ ኤሌመንት ሚለውን አንዴ እናቀዋለን ማለት ነው። ከዛም በኋላ ቀጥታ ወደ ቦክስ ያመጣልናለች የምትመስል ቦክስ። እሺ ተመልካቾች እንግዲህ እንደምታዩት ኢንድ ኤሌመንት ማለት ይሄ ነው። ልክ ቪዲዮአችሁ መጨረሻ ላይ እንደዚህ የሰራችኋቸውን ቪዲዮዎች ደግሞ ደግማችሁ ለእንደ ግብዣ ሰገስት ታደርጋላችሁ። የሌላ ሰውን ቪዲዮ ሳይሆን የራሳችሁ የሌላ ሰው ማድረግ ትችላላችሁ። ፕሮሞት ለማድረግ ፈልጋችሁ የሌላ ሰው ሊንክ አምጥታችሁ የእናንተ ቪዲዮ ማለቂያ ላይ እንዲገባ ማድረግ ትችላላችሁ። ነገር ግን እኔ አንድ ሁሌ የምሰራቸው ቪዲዮዎች ልብ ብላችሁ አይታችሁ ከሆነ መጨረሻ ላይ ካርዶች አሉት ከላይ ማስታወቂያ የሚገባ እና ደግሞ መጨረሻ ላይ ደግሞ ቀጣይ ቪዲዮ ደግሞ ሰዎች እንዲያዩ ሊንክ አድርጌ ማስገባቸው ነገሮች አሉ። ያ በጣም ወሳኝ ነው፣ ምክንያቱም የእናንተ ቪዲዮ ያልታየ ቪዲዮ ላችሁ ራሱ እንዲታይላችሁ ይረዳችኋል ማለት ነው። አሁን ለምሳሌ ከተያዘ አሁን ለምሳሌ እኔ የለቀኩት እዚህ ጋር ስለ ሙዚቃ ስለሆነ ታይታኒክ ሙዚክ ነው። ስለሆነ እኔ ከዚህ በፊት የሰራሁት ነፃ የሆነ ለዩቱበርሱ እየሰራሁት የታይታኒክ ሶሪ የዲስፓሲቶ እና የአስትሮኖሚ ሙዚቃ ነበረ። እነሱ ሁለቱን አስገብቻለሁ። አይታችኋል። ከተያዥ የሆነ ነገር ማስገባት ትችላላችሁ። አሁን ለምሳሌ ይሄኛውም ሙዚቃው ፋንታ ስለ ዩቱብ ኮርስ ትምህርቶች ምናምን ነገር እዚህ ጋር ባስገባ ሰዎች ሊያዩ ይችላል። ምክንያቱም ሰዎች ሰርች አድርገው እያዩልኝ ያለው ሙዚቃ ለማየት ስለሆነ ሙዚቃ ለመስማት ስለሆነ ሙዚቃውን አድርገውታል። እኔም ደግሞ እዚህ ጋር ያስገቡት የሙዚቃ ፊቸሮችን ነው ማለት ነው ያስገቡት። ሶ እናንተ ይህን ተጠቀሙት። እንዴት ነው ማድረግ የምችለው ካላችሁ በጣም ቀላል ነው። ለምሳሌ ዲሊት አድርጌ አሳያችኋለሁ። ምሮ የምታደርጉት ልክ እንደዚህ የኢንድ ኤሌመንት ውስጥ ኢንድ ስክሪን ውስጥ ስትገቡ ማለት ነው እዚህ ጋር ያማርጣችኋል ማለት ነው። እዚህ ጋር ሁለት ፎቶ ቀደም እንዳያችሁት ሁለት ፎቶ አድርጎ እንደገና የእናንተ ፎቶ በዚህ ጋር አንድ ቪዲዮ ደግሞ እዚህ ጋር አድርጎ ያመጣላችኋል። ከዚህ ውስጥ የተመቻችሁን መርጣችሁ ማስገባት ትችላላችሁ ማለት ነው። ያው እዚህ ጋር ለምሳሌ አንድ ቪዲዮ አለ፣ በጎን ደግሞ የአንድ ፕሌሊስት ካላችሁ ፕሌሊስት ታደርጉታላችሁ። በተለይ ፕሌሊስት በጣም ምርጥ ነው። ሰዎች አንድ ፕሌሊስት ሲያዩላችሁ ቀጣይ ቀጣይ የሚታየው የእናንተ ቪዲዮ ነው። አንዱን ፕሌሊስት ሲጨርሱ ወደ ሌላኛው ቪዲዮ ማለት ነው ይገባላችሁ። ስለሆነ ይሄኛው አንዱ መምረጥ ትችላላችሁ ማለት ነው። ለምሳሌ መጀመሪያ ላይ ያለውን መረጥኩት ማለት ነው። ያው ገባልኝ። የመረጣችሁትን ቪዲዮ ይህንን አንዱን ክሊክ ታደረገውና የፈለጋችሁት ለምሳሌ ሞስት ሪሰንት አፕሎድ ካረጋችሁት በቅርብ አሁን ለምሳሌ መጨረሻ ላይ የለቀቃችሁትን ቪዲዮ እሱን ያስገባላችኋል። ቤስት ደግሞ ካረጋችሁት ከቻናላችሁ ላይ በጣም ምርጥ እይታ ያለውን እሱን እዚህ ጋር ያስገባላችኋል ማለት ነው። ከፈለጋችሁ ደግሞ ቀረብ አድርጌ ላሳያችሁ።
ከፈለጋችሁ ደግሞ እቺ ስክሮል ዳውና ወደ ታች ዝቅ ታረጉና ደግሞ ራሳችሁ ቪዲዮ መርጣችሁ እንዲገባ ማድረግ ትችላላችሁ ማለት ነው። ሁለቱም ላይ እንዲገባ ማድረግ ትችላላችሁ። ከዛም በኋላ ስትጨርሱ ሴቭ ትሉታላችሁ ማለት ነው። ያው እኔ ሴቭ አለለው ምክንያቱም የበፊቱ ስለአለ ማለት ነው። ሌላው ደግሞ ኢንስክሪን ካርድ ነው። ካርድስ ምትሏን አንዴ ተነካታላችሁ ማለት ነው። ልክ ካርድስ ምትሏን አንዴ እንደነካችኋት የካርድ ምታስገቧችሁ ያመጣላችሁ። ይሄም ደግሞ ይጠቅማችሁ ማለት ነው። ሰዎች እናንተ ቪዲዮ እያዩ ያለ በመሃል ላይ እንደዚህ አይነትም ቪዲዮ ያለ ብሎ ከላይ ምልክት ያሳያችኋል ማለት ነው። ገባችኋል? አሁን ለምሳሌ እንደዚህ አምስት ካርዶችን እንድታስገቡ ዩቲዩብ በራሱ ፊቸር አምጥቷል ማለት ነው። ከነዚህ ውስጥ የተመቻችሁን ማስገባት ትችላላችሁ። ፎር ኤግዛምፕል ሁሉንም ዲሊት አድርጌ ላሳያችሁና ልክ ካርድስ ላይ ስትገቡ እንደዚህ አይነት ገጽ ነው የሚያመጣላችሁ። ከዛ እችኛዋን ወሰድ እያደረጋችሁ የትኛው ፓርት ላይ ነው እንዲታይላችሁ ይፈለጋችሁ እዚህ ላይ ታደረጉትና ከዛን እዚህ ጋር ፕላስ ምትላለች። ቪዲዮ እንዲገባላችሁ ነው፣ ፕሌሊስት እንዲገባ ነው፣ ቻናል ነው ወይስ ሊንኮች እንዲገቡ ነው የሚለውን እዚህ ጋር ያማርጣችኋል። እኔ የፈለግኩት ቪዲዮ ነው፣ ቪዲዮ የሚለውን ፕላስ አደረግኩት። ፕላስ ስለው ቀጥታ ወደ ቻናል ይገባና የትኛውን ቪዲዮ ነው ምረጥ ብሎ እዚህ ጋር ያመጣል። አይታችኋል? ቹዝ ስፔሲፊክ ቪዲዮ ይላል። ከቻናላችሁ ላይ የለቀቃችሁትን ቪዲዮ አንድ መርጣችሁ ታስገባላችሁ ማለት ነው። ያው እንደምታዩት እዚህ ጋር ቹዝ ስፔሲፊክ ቪዲዮ ብሏል። ከዛ የተመቻችሁን ገብታችሁ ክሊክ ታደርጋላችሁ። አያችሁ አንድ ገባ ማለት ነው፣ አንድ ወርዷል። ልክ ቪዲዮ እየታየ ያለ እዚህ ጋር ሰከንዱ ማየት ትችላላችሁ። በ25 ሰከንድ በዜሮ ማይክሮ ሰከንድ ነው መሰለኝ። በእነዚህ ውስጥ እችኛ ትታያለች፣ የት ትገባለች ማለት ነው። አይታችሁታል። እዚህ ጋር ሰገስትድ ምናልባት የኔን ቪዲዮ ምናልባት አሁንም ልታዩ ትችላላችሁ። ከላይ ከመጣላችሁ ሰገስትድ ብሎ እንደዚህ ይመጣል ማለት ነው። ሰዎች ቪዲዮን አይተው ከጨረሱ በኋላ እቺ ምልክቷን ነካ አድርገውት ከተዘረዘሩት ውስጥ ገብተው ማየት ይችላሉ። ወይም ደግሞ እያዩ እያለ የኛው ምልክት ሲያው እስቲ ደግሞ ምንድን ነው ብለው ክሊክ አድርገው ያዩላቸዋል። አይታችሁታል። ያለፈ ቪዲዮቹ ራሱ ቪወር ያመጣላቸዋል በዚህ ምክንያት ማለት ነው። ይሄኛው ሁለተኛው መንገድ ነው። እንግዲህ እንደ ቦነስ አድርጌ ደግሞ አንድ የማሳያችሁ ነገር ምንድን ነው፣ አንድ ይህንን ዲስቻርጅ ላድርገው። ሌላኛው ምንድን ነው፣ ሰብታይትል ብታስገቡ በጣም ምርጥ ነው። ምክንያቱም ተመልካቾቻችሁን ኢቨን የኢትዮጵያውያን እንኳን ያልሆኑትን ማለት ነው በጣም የመሳብ አቅም አለው ማለት ነው፣ ሰብታይትል ማለት ነው። እዚህ ጋር አሁን ሰብታይትል የሚለውን አንድ የተነካላችሁ ማለት ነው። ልክ ሰብታይትል የሚለውን እንደነካችሁት ቀጥታ ወደ ሰብታይትል ቦክስ ውስጥ ያመጣችኋል። እዚህ ጋር በጣም ቁጥር ያሌላቸው ላንጉጆችን አስገቡ ይላቸዋል። አሁን ለምሳሌ መጀመሪያ ላይ ያለው አማሪክ ላንጉጅ ነው። ይሄ ቀጥታ ባይ ዲፎልት አማሪክ ስላመጣ ነው። እኔ ደግሞ በራሴ ጨምር ያለው እንግሊዝ አድርጌያለሁ፣ አፍሪካንስ አድርጌያለሁ። አፍሪካኖች ራሱ ይህን ሙዚቃ እንዲያዩት ማለት ነው። እናንተ ደግሞ አድ ላንጉጅ ተርና የፈለጋችሁትን ቁጥር ያሌለውን ላንጉጆች ማስገባት ትችላላችሁ ማለት ነው። እዚህ ጋር የመረጣችኋቸውን አገሮች ማለት ነው። እዚህ ጋር የመረጣችሁትን አገሮች አፋርም አለ ባይዘወይ የመረጣችሁትን አረብ ምናምን አሉ። ልክ ክሊክ አድርጋችሁ ካስገባችሁ በኋላ ደግማችሁ ልመርጡ ስትገቡ ማለት ነው አያስመረጣችሁ፣ ምክንያቱም ኦልሬዲ ምን ብሏል ማለት ነው ሴሌክትድ ስለሆነ ስለገባ ማለት ነው። ሶ እናንተ የፈለጋችሁትን እዚህ ጋር ባንግላዴሽ አለ፣ የተለያዩ አረቢክ ታረጋላችሁ። አረብ ሀገር ያሉትን ሁሉ ወንድሞች እንዲያዩ ከፈለጋችሁ የእናንተን ቪዲዮ አረቢክ የሚለውን ታስገባላችሁ ማለት ነው። እና ደግሞ ከፈለጋችሁት ደግሞ ሰብታይትልም ቪዲዮ እያወራችሁ ካፋችሁ የሚወጣው በቻይንኛ ቋንቋ እንዲሆን ምናምን ማድረግም ትችላላችሁ ማለት ነው። እንደገና ደግሞ ምን ታደርጋላችሁ፣ ዲስክሪፕሽኑን በሌላ ቋንቋ ታደርጋላችሁ ማለት ነው። ፎር ኤግዛምፕል ላሳያችሁ እንዴት አድርጌ ያለፈ ቪዲዮ እንዳስገባኝ፣ ለምሳሌ በአፍሪካያኖችን እንዴት እንዳስገባው ሌላችሁ እና ፐብሊሽ የሚለውን አንድ እንነካዋለን። አይታችሁታል። እዚህ ጋር ኒው ኢትዮጵያን ከቨር ሚውዚክ 2020 ኒው ኢትዮጵያን ከቨር ሚውዚክ ሶንግ 2020 ታይታኒክ አዲስ ከቨር ሙዚቃ ብዬ እዚህ ጋር ኖርማል፣ ይሄ የአማርኛው ነው። እዚህ ጋር ደግሞ ትራንስሌት ተርጉሞ ወደ አፍሪካኛ ደግሞ ሲል ወደዚህኛው አመጦት፣ ይሄ ኖርማል ታይትሉን ይሰጡት። ኪወርዱን ግን ምን አድርጌዋለሁ ማለት ነው፣ በአፍሪካ ውስጥ አፍሪካኖች ሰርች ሊያደርጉ የሚችለው እንደነ ፒስኬር ምናምን ነገር አሉ አደለ ሙዚቃዎችን፣ እነሱን ሪሌትድ ኪወርድ ብዬ እንግዲህ ያስገብቻሉ። ምናልባት ለእናንተ ላይታያችሁ ይችላል፣ ወይም ደግሞ ልታዩትም ትችላላችሁ። ምክንያቱም ይሄኛው የሚመጣው ማለት ነው ከአፍሪካ ነው። እነሱ ካሉበት ቦታ ሰርች ሲያደርጉት ይሄ ነው ለእነሱ የሚታየው። ለእኛ ደግሞ ኖርማል ይሄኛው የአማርኛው ላንጉጆች ምናምን ነገር የሚጻፏቸው ይታያችሁ ይሆናል ማለት ነው። እንደዛ አርጋችሁ መሳብ ትችላላችሁ። እንዴት ነው ደግሞ ይህን ማድረግ የሚቻለው? ቻናሉ እንዴት ነው ቋንቋ መተርጎ የሚቻለው ካላችሁ በጣም በጣም ሲምፕል ነው። ባይ ዘ ዌይ የፈለጋችሁ የአረብኛ ሳችሉ የአረብኛ ዲስክሪፕሽን ማስገባት ትችላላችሁ። የቻይንኛ የህንደኛ የፈለጋችሁትን አገር ማለት ነው። እዚህ ጋር ካሉት ላንጉጆች ማአት የፈለጋችሁትን ቋንቋ ማስገባት ትችላላችሁ።
ሰብታይትልም እንደዛው ማስገባት ትችላላችሁ። እንዴት ነው ማስገባት የሚቻለው ካላችሁ ከዚህ በፊት የሰራሁት ቪዲዮ አለ ማለት ነው፣ ገብታችሁ ማየት ትችላላችሁ። ኦር ደግሞ ኤ ቪዲዮ ልክ እንዳለቀ ኢንዲስክሪን ላይ አስቀምጥላችኋለሁ ወይም ደግሞ ኮሜንት ላይ ማስቀምጥላችሁ ይሆናል ማለት ነው። እንግዲህ ይሄ ምንድነው ጥቅሙ ማለት ነው ዲስክሪፕሽን ማስገባታችን። በዲስክሪፕሽን አሁን ለምሳሌ ታግ ላይ ገደብ ያለው እስከ 500 ወርዶችን ነው 500 ነገር ግን ዲስክሪፕሽን ላይ ግን እስከ 5000 ቃላቶችን ማስገባት ስለምትችሉ ብዙ አይነቶችን ሰዎች ሰርች ሊያረጋቸው የሚችሉትን ነገሮች ማስገባት ስላላችሁ ሰርችብል ደግሞ እና እንዴት ነው ሰርች ማድረግን የሚችሉ ካላችሁ ደግሞ ከዚህ በፊት ይሰሩታል ቲዩብዲን በመጠቀም ሰርች የሚደረጉ ቃላቶችን ያወጣችሁ ዲስክሪፕሽን ላይ መደርደር ነው ማለት ነው። ወይም ደግሞ ቀጥታ ዩቲዩብ ላይ ሰርች አርጋችሁ ገና ሰርች የምትለዋን የሰርች ማጥለያዋን ሳትነኳት ዝም ብላችሁ ቃሉን ስትጽፉ ብቻ ዝርዝር ከሚያመጣችሁ ውስጥ እሱን እየለቀማችሁ ዲስክሪፕሽን ላይ በማስገባት ቪዮራችሁንም ማብዛት ትችላላችሁ። እኔ በዚህ ነው አብዛኛውን ተመልካች የሚመጣልኝ ከቻናሌ ላይ ራሱ ባይዘዊ ድንጋራችሁ ነው ማለት ነው። አንዴ ወደ ኋላ ልመለስ። ያው እዚህ ጋር አናላይቲክስ ላይ ልግባ ነው። እንደምታዩት እዚህ ጋር አናላይቲክስ እናያለን። ያው ላይፍ ፕሩፍ ላሳያችሁ ነው ማለት ነው። ምንም የተጨበረበረ ምናምን ነገር ስለሌለ ማለት ነው። እዚህ ጋር አሁን ለምሳሌ እንደምታዩት ሪች ሚላል ሪች ሚለውን ትነኩትና ሞር የኔ እንዳለ ቪዲዮዎች እንዳለ የሚታዩት ማለት ነው። በሰርች ናቸው ሰርች ናቸው አይታችሁታል። አንድ ጊዜ ያው ወደ ታች ዝቅ እናረጋለን ማለት ነው። ያው እዚህ ጋር እንደምታዩት ዩቲዩብ ሰርች ብሎ 32% ብሏል ማለት ነው። አዘር ፊቸሮች ሰገስቶች ምናምን አሉ። ነገር ግን በዩቲዩብ ሰርች ሞር የኔ ቪዲዮዎች የሚታዩት ማለት ነው። ሰዎች ሰርች ያረጉ ወይ በስሜ በሳብ ቲዩብ ብለው ወይም ደግሞ የሚፈልጉትን ኢንፎርሜሽን ለማግኘት ሲሉ የኔ የዩቲዩብ ቪዲዮዎች ከላይ ስኮር የማግኘት አቅም አለው ማለት ነው። እንደዛ ነው ማለት ነው። እኔ ቪዮሬን ያገኘሁት እናንተ ደግሞ እንደዛ ማግኘት ትችላላችሁ። ያለፉ ቪዲዮዎችን ገብታችሁ ማየት ትችላላችሁ። እንዴት አድርጋችሁ ሰርችብል መሆን እንደሚችል መጀመሪያ ላይ ፈርስት እንዲመጣላችሁ ማድረግ እንደምችሉ በጣም የተለያዩ ቪዲዮዎች ሰርች አለው። ፕሌሊስት የሚለውን ገብታችሁ ፕሌሊስት የሚለውን ነክታችሁ ብታዩት ማለት ነው ሙሉን አብዛኞቹን የሰሯቸው ቪዲዮዎች እኔ ከራሴ ልምድ ተሞክሮ ነው ማለት ነው። አይሆፕ እንደሚጠቅማችሁ ተስፋ አደርጋለሁ። ይህ መረጃ ፕሊስ ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት ማድረጋችሁን አትርሱ ማለት ነው። በቀጣይ ቪዲዮ ደግሞ እንዴት አድርገን በቲዩብዲ ብር መስራት እንደምንችል አሳያችኋለሁ። ባለፈው ብያችሁ ነበረ እሰራለሁ ብዬ ነበር። በቀጣይ ቪዲዮ እሱን የሚሰራላችሁ ይሆናል ማለት ነው።